እሺ አመሰግናለሁ እንደምን አደራችሁ ተመልካቾቻችን እንደምን አደራችሁ ትግስትና ምን ይችላል ቀደም ብላችሁ እናንተም ለመጥቀስ እንደሞከራችሁት የማለዳ የትራፊክ ቀኝታችንን እዚ ዛሬ ሰሚት ፈያል ቤት ነው ያደረግነው ይህ የሰሚት ፈያል ቤት መስቀለኛ መንገድ ላይ ነው የምገኘው በአራት አቅጣጫዎች ተሽከርካሪዎች የሚጠቀሙበት መንገድ ነው ታዲያ እኛ ማለዳ ላይ ከጠዋት ጀምሮ መተን ነበርና የፈያል ቤት ወይንም ሰሚት ፈያል ቤት መስቀለኛ መንገድ ጠዋት ላይ ማለዳ ላይ በጣም የሚዘጋጉ መንገዶች መካከል አንዱ ነው ይሄም አንዱ ከጎሮ ወይንም ከሰሚት የጋራ መኖሪያ ቤት በሚመጡ አቅጣጫዎች ከጀርባይ እንደምትመለከቱት ማለት ነው ቀጥታ ወደ መገናኛም አራቱንም አቅጣጫ ተጠቅመው ለመጓዝ የሚፈልጉ ተሽከርካሪዎች የሚጠቀሙበት ስለሆነ ማለዳ ላይ ይህ አቅጣጫ በጣም ነው የሚዘጋጋው ከዛ ባለፈ ደግሞ በሃያት የሚመጡ ወይንም ከአራብሳ የጋራ መኖሪያ ቤት አድርገው በዚህ በሰሚት ፈያል ቤት አድርገው ቀጥታ ወደ ፊጋ የሚያልፉ ከዛ ባለፈ ደግሞ ወደ ተባበሩት አደባባይ አድርገው ወደ ተለያዩ አቅጣጫዎች የሚሄዱ አሽከርካሪዎች የሚጠቀሙበት መንገድ ነው ይህም ማለዳ ላይ ትንሽ ከሚዘጋጉ መንገዶች መካከል አንዱ ነው ከዛ ባለፈ ግን ወደ ተባበሩት አቅጣጫ የሚያስኬድ መንገድ አለ ሌላው ደግሞ ወደ ፊጋ ቀጥታ ወደ ሳሊተምረድ ጉርድሾላ የሚሄዱ ተሽከርካሪዎች የሚጠቀሙበት መስቀለኛ መንገድ ነው ታዲያ ዛሬም ከማለዳ ጀምሮ እንደመጣን ማለዳ ላይ እንደነገርኳችሁ ሁለቱ አቅጣጫዎች ይዘጋጋሉ ከዛ ባለፈ ግን የትራፊክ መብራቱ ባለመስራቱ ምክንያት የመሽቀዳደም ነገር የሚታይበት መንገድ ነው የትራፊክ ላይቱ አይሰራም ከዛ ባለፈ ግን የትራፊክ ፖሊሶች ይህን መንገድ ተሽከርካሪዎች ተራቸውን ጠብቀው እንዲያልፉ ከማድረግ አንፃር ያስከበሩ ይገኛሉ ግን የትራፊክ መብራቱ ባለመስራቱ ምክንያት የመሽቀዳደም ነገር ይታያል የመንገዱ መዘጋጋት እንደ አንድ ምክንያትም ሆኗል ከዛ ባለፈ እንደ በጎ ጎን ያየነው ደግሞ እንደምንመለከተው ይሄ መንገድ መሃል ላይ አካፋይ መንገድ ነው አስፋልቶቹን ሁለቱን አስፋልቶች የሚያካፍለው መሃል ላይ ያለው መንገድ በአበባ አስጊደው አስጊጠውት ለእግረኛ ምቹ በመሆኑ እግረኞች በጥሩ በሆነ ወይ እንዲጓዙበት ያደረገ መንገድ ነው ሌላው ይህ አካባቢ ከማለዳ ጀምሮ ነው እንቅስቃሴ መኪና የሚበዛበት መንገድ ነው የተለያዩ መኖሪያ ቤቶች ያሉበት የጋራ መኖሪያ ቤቶች ያሉበት አካባቢ ከመሆኑ ጋር የተነሳ ይህ ወደ ተለያዩ ተማሪዎች እንዲሁም የመንግስት መስሪያ ቤት ወይንም ወደ ስራ የሚሄዱ የተለያዩ የማህበረሰብ ክፍሎች ይህንን መንገድ ተጠቅመው ወደ መገናኛ ወደ ተለያዩ አካባቢዎች ለመሄድ ይጠቀሙታል ማለዳ ላይ ደግሞ ከተባበሩት አደባባይና በተቃራኒው ማለት ነው በፊጋ የሚመጡ ተሽከርካሪዎች በዚህ መንገድ ወደ መኖሪያ ቤት ለመሄድ የሚጠቀሙበት መስቀለኛ መንገድ ስለሆነ እንዲዘጋጋ ምክንያት ይሆናል ግን ያው የትራፊክ መብራት መኖሩ ምናልባትም የመዘጋጋቱን በትንሽም ቢሆን ሊቀንስ ይችላልና የትራፊክ መብራቱ ቢታይ ጥሩ ነው ከዛ ባለፈ የማለዳ እንቅስቃሴ እዚህ አካባቢ ሰሚት ፈያል ቤት መስቀለኛ በጣም ሞቅ ያለ ነው ከማለዳ ጀምሮ እንቅስቃሴ ያለበት አካባቢ ነው የዛሬ ትራፊክ ቅኝታችን እዚህ ነበር አመሰግናለሁ